ደማቅ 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 ምስጋና የሚገባው ዘፋፈን ነው ይሄ። ካንድ ችግር በስተቀር ማነሳው ምንም የለኝም። እሱ ምንድነው እዚ ዘፋኝ ላይ ብቻ ማስተር አርገ ልትቀር ነው ወይ የሚል ጥያቄ ብቻ ነው ያለኝ። በተረፈ ዘፈኑ በጣም በጥሩ ሁኔታ ተከውኗል። በጣም ደስ ብሎኛል። ሌሎችንም ዘፋኞች እንደዚህ ብትጫወት ጥሩ ነው። ጥላሁን ላይ ያለህ ነገር እየታየ ነው እስካሁን ድረስ። ሌሎችንም በዚህ አይነት ማድመት ግን የሚጠይቀ ይመስለኛል። በተረፈ ደስ ብሎኛል። ጥሩ ነው። እኔ ከተፈጠርኩ ጀምሮ ያው ጥላውንን ሰምቻለሁ። ጥላውን ደግሞ በበለጠ ጌጣጌጡ ኦርናመንቱ በደንብ ኢትዮጵያዊ የሆነው ነገሩ እንግዲህ እሱን የሚያክለው የለም። አንተ እሱን ነገር በጣም የተረዳ ልጅ ነህ እና በጣም ነው እኔ ባንተ የምደሰተው። ተመሳሳይና አንድ አይነት አስተያየት መስጠት ጥሩ አይደለም። ያም ሆኖ ግን ያለንን አድናቆትና አክብሮት መግለጽ መቻል ስለሚያስፈልግ ማደግ የምትችል ታድግ የምትችል ይመሆኑ በዚህ አጋጣሚ መገር ስለፈለኩ ብቻ ነው።